ሰላም ጤና ይስጥልኝ ውድ የጤና ቃለች ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን በተለይም በእናቶችና በህፃናት ዙሪያ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች ይዘን ቀርበናል። እንግዲህ ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ህፃናት የወይራ ዘይት መቼ መጀመር አለባቸው የሚለው ነው። የወይራ ዘይትስ ምንድነው ጥቅሙ ለህፃናት የሚለውን በስፋት አብረን እንመለከታለን። እንግዲህ ይሄንን ፕሮግራም መስማት ከመጀመራችሁ በፊት ላይክ እንድታደርጉ በአክብሮት ገልጻለሁኝ። እንግዲህ ህፃናት የወይራ ዘይት መቼ ነው መጀመር ያለባቸው የሚለውን በምንመለከትበት ጊዜ ከ6 ወር ጀምሮ ምግባቸው ላይ ጠብ እያደረግን መመገብ እንችላለን ማለት ነው። የትኛውን መምረጥ አለብን የሚለውን በምንመለከትበት ጊዜ ተጨማሪ ምግብን በተመለከተ ኤክስትራ ቨርጅን ወይም የወይራ ዘይት የተሻለ ተስማሚ ነው ማለት ነው። የወይራ ዘይት ስብጥር ለሚያድግ አካል በጣም አስፈላጊ የሆኑ ጠቃሚ ኮሌስትሮል እና ያልተሟሉ የሰባ አሲዶች አሉት ወይም ደግሞ ፋቲ አሲድ የሚባሉት ማለት ነው። ቅንብሩ በተጨማሪ በጡት ወተት ውስጥ ከሚገኙ ቅባቶች ጋር ተመሳሳይነት ያላቸውን ቅባቶች ያጠቃልላል። ስለዚህ እነዚህን የወይራ ዘይቶች ለልጆች በምንሰጥበት ጊዜ እነዚህን የወይራ ዘይት ስብጥር ለሚያድግ አካል በጣም አስፈላጊ የሆኑ ጠቃሚ ኮሌስትሮል እና ያልተሟሉ የሰባ አሲዶችን እነዚህን ማግኘት እንችላለን ማለት ነው። የወይራ ዘይት ከሌሎቹ የአትክልት ዘይቶች ሁሉ በተሻለ የህፃናት ሰውነት ላይ በዳይፐር አማካኝነት የሚፈጠርን ሽፍታ ለማጥፋት እንዲሁም ህፃናት ላይ የሚወጣ ብጉርን ለማጥፋት ይጠቅማል ማለት ነው። እንግዲህ በተለያየ ምክንያት እንደ ዳይፐር ራሽ ከዚህ በፊት ያየነው አለ። ስለ የህፃናት ዳይፐር የሚያረጉበት አካባቢ ላይ የመቁሰል ሽፍታ የማውጣት እንደዚሁም የህፃናት ብጉር አይነት የሚወጣባቸው ከሆነ የወይራ ዘይት ከሌሎች የአትክልት ዘይቶች ሁሉ በተሻለ የህፃናት ሰውነት ላይ በዳይፐር አማካኝነት የሚፈጠር ሽፍታን ለማጥፋት እንዲሁም ህፃናት ላይ የሚወጣ ብጉርን ለማጥፋት ይጠቅማል ማለት ነው። እንግዲህ ስለ ልጆ እንዲሁም በማንኛውም የጤና ጉዳይ ጋር በተያያዘ ማማከር ከፈለጋችሁ ኮሜንት ቦክስ ላይ በደንብ መነጋገር እንችላለን ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ፕሮግራም እስከምንገናኝ ድረስ ቸርን ሰንብት። ይሄንን ፕሮግራም ከወደዳችሁት ላይክ በማድረግና እንደዚሁም ለወዳጅ ዘመድ ማስተላለፍ ትችላላችሁ ሼር በማድረግ። በድጋሚ ስለተከታተላችሁ እናመሰግናለን።